سلام تینا استلن ود تملكاتو چاچن دلتو يزناچون اچاچر زينو چورنان تنر سلن يه كوك ميديا نو يه فدرال منگستن نا هوات بسم منتو مسرت يه كباد مسارا وچون مرقاقب جمروم بفدرال منگستن نا بهوات هممراروچ مكاكل በደቡብ አፍሪካና በኬንያ የተደረሰውን ስምምነት ተከትሎ በትላንትናው ዕለት የመጀመሪያ ዙር ከባድ መሳሪያ ርክክብ ተደርጓል። ርክክቡ ከመቀሌ ከተማ 36 ኪሎ ሜትር ርቀት ላይ በሚገኘው አጉላ ካም የተከናወነ ሲሆን በርክክቡ የተለያዩ ሀገራት ወታደራዊ ታዛቢዎችም ተገኝተውበታል። በቀጠናው የተሰማራው የሰራዊት አመራር ሌተናል ኮሎኔል አለሜ ታደለ በመንግስታችንና በህዋት አመራሮች መካከል በተደረሰው የሰላም ስምምነት መሰረት የተለያዩ አይነት ከባድ መሳሪያዎችን መረከባቸውን ገልጿል። ህዋት ለመከላከያ ሰራዊታችን ያስረከባቸው የመሳሪያ አይነቶችም ብረት ለበስ ታንኮች የተለያዩ ሚሊሜትር መድፎች ሮኬቶች ዙዎች ሞርተሮችና ፓምፓን ያጠቃለለ መሆኑን ሌተናል ኮሎኔል አለሜ ታደለ ተናግሯል። በኢትዮጵያ ፌደራላዊ ዲሞክራሲያዊ ሪፐብሊክ መንግስትና በህዋት መካከል የተደረሰው ሰላምን የማስፈን ተግባር አላማን የሚያስደንቅ ስለሆነ ለመላው ህዝብና ስምምነቱ ተግባራዊ እያደረጉ ላሉ አካላት ምስጋናዬን አቀርባለሁ ብሏል። አቋማቸው የጸናና ለሰላም ሲሉም ከፍተኛ መስዋዕትነት የከፈሉ መጥቷል። አሁንም ይህን የሰላም አቋማቸው አጥናክረው ይቀጥሉበታል ሲሉ የትግራይ መንግስት ፕሬዝዳንት ዶክተር ደብረጽዮን ገብረ ሚካኤል ተናግሯል። ረዳት ኮሚሽነር አትሌት ደራርቱ ቱሉ በበኩላ የጀመረውን የሰላም ሂደት ተጠናክሮ እንዲቀጥል ጥሪ ያቀረበች ሲሆን በጦርነቱ ምክንያት የተጎዳው የትግራይ አትሌቲክስ ወደነበረበት ለመመለስ እንደሚሰራም ገልጻለች። የገጠማቸውን በርካታ ፈተናዎች አልፈው ደማቅ ድል ሲያስመዘግቡ በነበሩ የትግራይ አትሌቶች ትግራይ ህዝብና መንግስት ትልቅ ኩራት እንደሚሰማው የትግራይ ምክትል ርዕሰ መስተዳድር ወይዘሮ ፍትለወርቅ ገብረ እግዚአብሔር ገልጿል። ወይዘሮ ፍትለወርቅ ይህንን ያሉት በአትሌት ደራርቱ ቱሉ የተመረው የሉክ በአሉላ አባነጋ ሪፖርት ሲቀበሉ ሲሆን አትሌት ደራርቱ ቱሉም ለተደረገላት ደማቅ አቀባበል ምስጋናውን ገልጻለች። በጭንቀት ከተሞሉ ሁለት አመታት በኋላ ቤተሰቦቻቸውን ማግኘታቸውን እጅግ ደስተኞች መሆናቸውን ባለማቀፍ የአትሌቲክስ ውድድሮች ኢትዮጵያን ያስጠሩ የትግራይ አትሌቶች ተናግሯል። መሰረታዊ አገልግሎቶች መክፈት መጀመራቸው እጅግ የሚያበረታታ ቢሆንም ከዚህ በላይ ማጥናከር እና የተሟላ ማድረግ ብሎም በጦርነቱ የተጎዳውን የትግራይ ስፖርት መደገፍ እንደሚያስፈልግ አትሌቶቹ ገልጿል። በሰላም ስምምነቱ መሰረት የአፍሪካ ህብረት ተወካዮች በተገኙበት የከባባድ መሳሪያ ርክክብ በአጉላ በይፋ መጀመራቸውን የትግራይ ሰራዊትና የኢትዮጵያ መከላከያ ሰራዊት ተወካዮችም በዚሁ አስታውቋል። ከዚህ በኋላ ለሰላምና ትብብር በቁርጠኝነት እንደሚሰሩ ተወካዮቹ የገለጹ ሲሆን ሁለቱም አካላት ለሰላም እያሳዩት ቁርጠኝነት የአፍሪካውያን ችግሮች በአፍሪካውያን ለመፍታትና በኢትዮጵያ ህገ መንግስታዊ ስርዓት ወደ ቦታው ለመመለስ እንደሚያስችል ኮሚቴው አስታውቋል። ከኢትዮጵያ ኔዘርላንድ ተላልፎ የተሰጠ ኤርትራዊ ተጠርጣሪ ዛሬ ፍርድ ቤት ቀረበ። ከአንድ አመት ገደማ በፊት በኢትዮጵያ በተከሰሰበት ህገ ወጥ የሰዎች ዝውውር ወንጀል የ18 አመታት እስራት የተበየነበትና ለኔዘርላንድ ተላልፎ የተሰጠ ኤርትራዊ ፍርድ ቤት ቀረበ። ሰፎላ በተባለች የኔዘርላንድ ከተማ በሚገኝ ችሎት ፊት የቀረበው ግለሰብ ተወልደ ጎይቶም የተባለ በሰዎች ማዘዋወር ወንጀል የሚፈለግ ግለሰብ ነው ብለው እንደሚያምኑ የሀገሪቱ አቃቢያን ህግ ለፍርድ ቤት ተናግሯል። ኢትዮጵያ የፌደራል መጀመሪያ ደረጃ ፍርድ ቤት በሰኔ 2013 በ18 አመት ጽኑ እስራት እንዲቀጣ ከወሰነበት በኋላ ባለፈው መስከረም ወር ኔዘርላንድ ተላልፎ የተሰጠው ይሄ ተጠርጣሪ አማኑኤል ይርጋ ዳምጤ ወይም ወሊድ በሚል ስም የሚጠራ ነው። ተጠርጣሪው ዛሬ ፍርድ ቤት በቀረበበት ወቅት ስሙ ደህላክ ክሮስ ያያ መሆኑን በመግለጽ የኔዘርላንድ አቃቢያን ህግ የሚፈልጉት ተጠርጣሪ እንዳልሆነ ለችሎት አስረድቷል። የኔዘርላንድ አቃቢ ህግ ቢሮ በዛሬው ችሎት ውሎ በኋላ ባወጣው መግለጫ ግን
تترطاري بإثيوبيا ياسراس من تمتات أسر يتبين بتنام لنيزرلاند تلالفو يتسد سمهنو قلسوار قلسابو بسوش مازوور إغتانا بزبزا يتسمار رانا نسيبايو تسكاتن جمرو هكاس يميفتسم يونجن درجت وست بمساتف መጠርጠሩን ቢሮው በዚህ መግለጫው አስተውቋል በተጠርጣሪው ድርጊት ሰለባ የሆኑት አብዛኞቹ ሰዎች ወደ ኔዘርላንድ የተጓዙ ኤርትራውያን መሆናቸውን የተከሰው መግለጫው ስደተኞቹ ጉዟቸውን ባስተባብሩት የሰዎች አዘዋዋሪዎች ለኃይለኛ ሁከት መጋለጣቸውንም አመልክቷል የሰዎች አዘዋዋሪዎች በሊቢያ ባዘጋጀችው ቤቶች ስደተኞቹ ታስረው እንዲቆዩ ያደረጋቸው እንደነበረም መግለጫው አትቷል በኔዘርላንድ የሚገኙ የስደተኞች ቤተሰቦች ለማስለቀቂያ ገንዘብ እንዲከፍሉ ይገደዱ እንደነበረም መግለጫው አክሏል ማኖራቸው በዚህ በኔዘርላንድ ያደረጉና አስገድዶ ገንዘብ በማስከፈል ድርጊት ተሳትፏል የተባሉ ሌሎች አምስት ሰዎች ፍርድ ቤት እንደሚቀርቡ የኔዘርላንድ አቃቢ ህግ ቢሮ ገልጿል አንድ ሳምንት በፊት በሱዳን በቁጥጥር ስር የዋለውና በተባበሩት አረብ አምሬቶች በእስር ላይ የሚገኘው ኪዳን ዘካርያስ በተባለ ተጠርጣሪ ላይ ተመሳሳይ ክስ እንደሚመሰረት ቢሮው በዛሬው መግለጫ ጠቅሷል ኔዘርላንድ ይህን ተጠርጣሪ ተላልፎ እንዲሰጣት የተባበሩት አረብ አምሬቶች በይፋ ጥያቄ እንደምታቀርብ መግለጫው ጠቁሟል ኪዳን በተባበሩት አረብ አምሬቶች በእስር ላይ የሚገኘው በህገወጥ የገንዘብ ዝውውር ተጠርጥሮ ነው ተብሏል የተባበሩት አረብ አምሬቶች አመራሮችም የዓለም አቀፍ የፖሊስ ተልእኮ በሱዳን በቁጥጥር ስር የዋለው ኪዳነ ዘካርያስ በኢትዮጵያ በእስር ላይ እያለ ያመለጠ እንደነበረ የፌደራል ፖሊስ ባለፈው ሳምንት ማስታወቁ አይዘነጋም በግጭት የወደሙ የጤና ተቋማትን በሶስት አመት ውስጥ መልሶ ለመገንባት እቅድ መያዙን የጤና ሚኒስቴር አስታወቀ። በኢትዮጵያ የተለያዩ ክልሎች በግጭት ምክንያት የወደሙ የጤና ተቋማትን ወደ ስራ ለማስገባት የሶስት አመት እቅድ አውጥቶ ወደ ተግባር መግባቱን ጤና ሚኒስቴር አስታወቀ። የመልሶ ግንባታ እቅዱ በተለያዩ ምዕራፎች እንደሚከናወን የገለጸው ሚኒስቴር መስሪያ ቤቱ ቅድሚያ የሚሰጣቸው በግብአት መሟላት ወደ ስራ መመለስ የሚችሉ ተቋማት መሆናቸው ይፋ አድርጓል። ጤና ሚኒስቴር ይህንን ያስታወቀው በሰሜን ኢትዮጵያ ጦርነት ምክንያት የወደሙ የጤና ተቋማትን መልሶ ግንባታን አስመልክቶ ትላንት ማክሰኞ ጥር 2/2015 በሰጠው መግለጫ ነው። የጤና ሚኒስትሯ ዶክተር ሊያ ታደሰ በሰጡት በዚህ መግለጫ በግጭት ምክንያት የወደሙ የጤና ተቋማትን መልሶ የመገንባት ስራ በአጭር ጊዜ የሚቋጭ ሳይሆን የተለያዩ ደረጃዎች ባሉት መልኩ የሚሰራ መሆኑን ተናግሯል። የመልሶ ግንባታ ስራው በሰሜን ኢትዮጵያ ጦርነት የተጎዱት ትግራይ፣ አማራና አፋር ክልሎች ባሻገር የተለያዩ ግጭቶችን ያስተናገዱትን የኦሮሚያና ቤንሻንጉል ጉሙዝ ክልሎች እንደሚካተት ተገልጿል። በደቡብ ክልል ግጭት የተፈጠረባቸው የተወሰኑ አካባቢዎችም የቅዱ አካል እንደሆኑም አመልክቷል። በአገር አቀፍ ደረጃ የሚከናወነው የመልሶ ግንባታ ስራ እቅድ የተዘጋጀው በገንዘብ ሚኒስቴር በኩል መሆኑን የተናገሩት ዶክተር ሊያም ሰፊ ጥናት ተደርጎ ሰፊ እቅድ ተሰርቶ ቢያንስ ወደ 3 አመት የሚፈጅ ስራ እንደሚሆን ታሳቢ በማድረግ ነው ወደ ስራ የተገባው ብሏል። ጦርነትና ግጭቶች ምክንያት በጤና ተቋማት ላይ የደረሰውን ጉዳት ለመመለስ ተሰራው ጥናት ለመልሶ ግንባታ 1.4 ቢሊዮን ዶላር እንደሚያስፈልግ ማመልከቱን ሚኒስትሩ አስታውቋል። ይሁንና ተጨማሪ ጥናቶች ሲደረጉ ለመልሶ ግንባታ ያስፈልጋል የተባለው የገንዘብ ግምት ሊበልጥ እንደሚችል ታሳቢ ማድረጉን በመግለጫው ላይ ተናግሯል። ለመልሶ ግንባታ የሚውለው ገንዘብ በመንግስት ከሚመደብ በጀትና የዓለም ባንክ ጨምሮ ከተለያዩ አካላት ከሚገኝ ድጋፍ ይሸፈናል ተብሎ እንደሚጠበቅም ገልጿል። ዶክተር ሊያ የመልሶ ግንባታ ሰፊ የሆነ በጀትና ግብአት የሚጠይቅ በመሆኑ ሚኒስቴር መስሪያ ቤቱ ችግሮችን ደረጃ በደረጃ የመፍታት አካሄዱን እንደሚከተል ጠቁሟል። ለስራው የሚሆን ድጋፍ ከተለያዩ አካላት ቢገኝም እንኳን አፈጻጸሙ አስቸጋሪ ስለመሆን ይህንን አካሄድ ለመከተል መታሰቡንም
አስረድቷል። ጤና ሚኒስቴር ግጭት በነበረባቸው አካባቢዎች የጤና አገልግሎትን ለመመለስ በሚከተለው አካሄድ በቶሎ ወደ ስራ መግባት ለሚችሉ የጤና ተቋማት ቅድሚያ መሰጠቱንም አክሏል። በጦርነት ጉዳት በደረሰባቸው የአማራና አፋር ክልሎች ተመሳሳይ አካሄድ መከተሉን ያወሱት ሚኒስትሯ በሁለቱ ክልሎች የሚገኙ ሆስፒታሎች በመጀመሪያ የድንገተኛና የእናቶች ጤና አገልግሎቶችን እንደሚጀምሩ መደረጉንም አንስተዋል። ሆስፒታሎች ቀጥሎ አገልግሎት እንዲጀምሩ የተደረጉት ጤና ጣቢያዎች እንደነበሩም አስተውሷል። በፌደራል መንግስትና በህዋት መካከል የሰላም ስምምነት በመፈረሙን ተከትሎ በትግራይ ክልል የሚገኙ የጤና ተቋማትን ወደ ስራ ለማስገባት ሚኒስቴሩ ከ30 በላይ ቡድኖችን ወደ ስፍራው መላኩን ዶክተር ሊያ በትላንትናው መግለጫቸው ተክሷል። የጤና ሚኒስቴር ቡድኖች ባደረጉት አገዛም በትግራይ ክልል የሚገኙ 12 ሆስፒታሎችና 28 የጤና ጣቢያዎች ወደ ስራ መመለሳቸውን ተናግሯል። ከሰላም ስምምነቱ በኋላ ግምታቸው 243.6 ሚሊዮን ብር የሆኑ መድኃኒቶችና የህክምና ግብአቶች ወደ ክልሉ መላኩንም ጨምረው ገልጿል። ሚኒስቴር መስሪያ ቤቱ ግጭት በነበረባቸው አካባቢዎች የሚያከናውነው የመልሶ ግንባታ ስራ ላይ ቅድሚያ የሚሰጠው ለሆስፒታሎች መሆኑን ዶክተር ሊያ አመልክቷል። ወደ ተመልካቾቻችን ለዕለቱ ያዝናቸው ዜናዎች እነዚህን ይመስሉ ነበር። አብራችሁ ስለሆናችሁ እናመሰግናለን።